ሄሎ ጤና ይስጥልኝ የአዲስ ታይምስ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ። ያው እንደሚታወቀው አዲስ ታይምስ ቴክኖሎጂ ነክ የሆኑ መረጃዎችን ሲያደርሳችሁ ቆይቷል። አሁን በውስጥ በአንዳንድ ጥያቄዎች አንድ ቱቶሪያል ለመጀመር አስቤያለሁ። ምንድነው እሱ? ሳይበር ሴኩሪቲ ላይ ነው። ተከታይ ቱቶሪያሎች ናቸው። ዘ ኮርስ ጀነራሊ ከቨር የሚያደርገው 13 ቻፕተሮች ይኖሩታል። ይሄኛውን ቻፕተር ሚስ ሳታረጉ ቱቶሪያሉን ትጨርሳላችሁ ማለት ነው። ቢኮዝ ኢት ኢዝ ሳይኦፕስ የምንለው አንድ የሲስኮ ትሬኒንግ ሰርቲፊኬሽን አለው ማለት ነው። ስለዚህ ፊዚካሊ ይህን ትሬኒንግ መውሰድ ያልቻላችሁ ሰዎች የኛውን ቱቶሪያል ተከታትላችሁ አትሊስት የተወሰነ ኖሌጅ ማግኘት ትችላላችሁ ማለት ነው። ስለዚህ ይህን ቪዲዮ ኦኬ ቻፕተር 1 ስር ሳይበር ሴኩሪቲ ኦፕሬሽን ሴንተር የሚለው እናያለን። በእነኚህ ስር ያው እንደምታዩት ዳንጀር ትሬት አክተርስ ታርጌትድ ፒፕልስ ትሬት ኢምፓክትስ እንደነ አገንስት ሳይበር ሴኩሪቲ እንዴት እንከላከላለን፣ ሳይበር ሴኩሪቲ ኦፕሬሽን ሴንተር ምን ነው፣ ኤሌመንቶቹ ምንድናቸው፣ ቴክኖሎጂ የሚጠቀመው ምንድነው፣ ሰርቲፊኬሽን የሚለውን ነገር በቻፕተር 1 ላይ የምናየው ይሆናል ማለት ነው። ስለዚህ እኛው የሲስኮ ትሬኒንግ ነው። ያው በራሴ ያዘጋጀሁት አይደለም። ስለዚህ ትሬኒንጉን የወሰዳችሁ ሪቫይዝድ ማድረግ ትችላላችሁ። አዲስ የሆናችሁ በዚህ ከሆነ ሰርቲፊኬሽኑን መውሰድ ትችላላችሁ ማለት ነው። ትሬኒንጉን ወስዳችሁ ከቻፕተር 1 እስከ 13 ነው ያለው። ስለዚህ እንዳታዩት 1 ከጀመራችሁ እስከ 13 ድረስ ጨርሱት ማለት ነው። ያው ቻፕተር 1 ማለት ነው። ስለዚህ እነዚህ ነገሮች በቻፕተር 1 ስር የምናያቸው ማለት ነው። ቻፕተር 2 ዊንዶው ኦፕሬቲንግ ሲስተምን ኦቨርቪው እናደርጋለን። አጠቃላይ ያው ሴኩሪቲ ላይ ስለ ኦፕሬቲንግ ሲስተም አንደርስታንዲንግ ሊኖረን ይገባል። ቢኮዝ ብዙ ሴኩሪቲ ሀፕን የሚሆኑት በኦፕሬቲንግ ሲስተም ቫልነራቢሊቲ ላይ ፎከስ አድርገው ነው። ስለ ዊንዶው ኦፕሬቲንግ ሲስተም ሃይላይት እናያለን ማለት ነው። ዊንዶው ኦቨርቪው ምንድነው፣ ዊንዶው አድሚኒስትሬሽን የሚለውን ነገር እናያለን። ስለዚህ በቻፕተር 2 ይሄኛው ነው ዲዛይን ያደረጉት ማለት ነው። ስለዚህ ዊንዶው ኦፕሬቲንግ ሲስተም ቻፕተር 2 በዲቴል እናያለን ማለት ነው። በዝርዝር እናያለን። እዚህ ጋር እንደምታዩዋቸው ማለት ነው ዊንዶው ፋይል ሲስተሙ ምን ይመስላል፣ ቡት ፕሮሰሱ፣ ፕሮሰስ፣ ትሬድ፣ ሰርቪስ የመሳሰሉትን እናያለን ማለት ነው። ስለዚህ ከረንትሊ ያው እንደሚታወቀው ሳይበር ሴኩሪቲ ወይም ደግሞ የመረጃ ምዝበራ በጣም ከፍተኛ ስጋት እየፈጠረ ነው ዓለም ላይ ያለው። ስለዚህ የኛውን ቱቶሪያል ትሬኒንግ እሰጣችኋለሁ ማለት ነው። ስለዚህ የአዲስ ታይምስ ባልሆናችሁ ሰብስክራይብ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንዲሁም ሌሎችም ቱቶሪያሎችን መከታተል ትችላላችሁ ማለት ነው። ቴክኖሎጂ ነክ የሆኑትን ቱቶሪያሎች ማግኘት ትችላላችሁ ማለት ነው። አዲስ የሆናችሁ ደግሞ ላይክ እንዲሁም ኮመንታችሁን በመስጠት ድጋፋችሁን አሳዩኝ ማለት ነው። ከኛው በቻፕተር 2 ነው። ቻፕተር 3 ስለ ላይነክስ ኦፕሬቲንግ ሲስተም ነው የምናየው። አሁን በቻፕተር 2 በዊንዶው ኦፕሬቲንግ ሲስተም አይተናል። ቻፕተር 3 ላይ ላይነክስ ኦፕሬቲንግ ሲስተም ነው የምናየው። we will see about the linux operating system in details, ላይነክስ ኦቨርቪውስ፣ ላይነክስ አድሚኒስትሬሽን፣ ላይነክስ ሆስትስ የሚለውን ነገር እናያለን ማለት ነው። ስለዚህ ላይነክስ ብዙ ጊዜ ኔትወርክ ኦፕሬቲንግ ሲስተም ነው። ላይነክስ ኢዝ ኤንኦኤስ ኔትወርክ ኦፕሬቲንግ ሲስተም ነው ከዊንዶው በተለየ መንገድ ማለት ነው። ስለዚህ የኛውንም እናያለን ማለት ነው በቱቶሪያል ውስጥ። ስለዚህ አብራችሁኝ እስከ መጨረሻው ድረስ ቆዩ ብላለሁኝ ማለት ነው። ስለዚህ ቻፕተር 3 ስለ ላይነክስ ዲቴል እናያለን ማለት ነው። ቢኮዝ ከሴኩሪቲ ጋር የተገናኘ ነገር ስለሆነ ኦፕሬቲንግ ሲስተማችን ስለሱ ካሪኩለም ውስጥ አለ ማለት ነው። ስለዚህ የኛው የሳይበር ሴኩሪቲ ትሬኒንግ ላይ ማለት ነው። ቻፕተር 4 ላይ ስለ ኔትወርክ ፕሮቶኮል እንደ ሰርቪስ ነው የምናየው። እዚህ ጋር እንደሚታወቀው እነዚህ ፕሮቶኮሎች እና ሰርቪስ ወይም ደግሞ ፖርት ማለት ነው። ስለ ኔትወርክ ፕሮቶኮል እና ፖርቶች ነው የምናየው። እዚህ ጋር እንደምታዩዋቸው ኔትወርክ ፕሮቶኮሎች እናያለን፣ ኢንተርኔት ፕሮቶኮል እናያለን፣ ኮኔክቲቪቲ ቬሪፊኬሽን እናያለን፣ አድሬስ ሪዞሉሽን ፕሮቶኮል እናያለን፣ ኔትወርክ ሰርቪስ እናያለን። እነኚህ በዲቴል እናያለን ማለት ነው። እዚህ ጋር እንደምታዩዋቸው በዝርዝር እናያለን ማለት ነው። በዝርዝር እናያቸዋለን። ስለዚህ በጣም አስፈላጊና ኢምፖርታንት ትሬኒንግ ነው፣ እንዳያመልጣችሁ። ከቻፕተር 1 ጀምራችሁ እስከ ቻፕተር 13 ድረስ ያለውን ተከታተሉት። ምክንያቱም ከፍተኛ ገንዘብ አውጥተንበት ምናምን ነው ትሬኒንግ ሰርቲፊኬቱን የምንወስደው ማለት ነው። ስለዚህ በጣም ኢምፖርታንት ነው። እዚህ ኢምፖርታንት ትሬኒንግ ፕሊዝ ጆይን ኤንድ ላይክ
with this Addis Time channels. Chapter 5 network infrastructure ወይም ደግሞ የዚህ የኔትወርኩን ኢንፍራስትራክቸር ነው ያለ ማለት ቢኮዝ ኢንፍራስትራክቸሩን ከሴኩሪቲ ጋር ቀጥታ የተገናኘ ነው። እዚህ ጋር እንደምታዩት ዲቫይሶች አሉ፣ ሩቲንግ ኢንፎርሜሽን አለ፣ ሃብ፣ ብሪጅ፣ ላን ስዊችስ፣ ቪላንስ፣ ስፓኒንግ ትሪ ፕሮቶኮልስ፣ ዋየርሌስ ኔትወርክ ኦፕሬሽንስ፣ እዚህ ጋር እንደምታዩት ፋየርዌል፣ ትራፊክ ኮንትሮልስ፣ አክሰስ ኮንትሮል ሊስትስ፣ ቪፒኤን፣ እነዚህ ፊዚካል ሎጂካል ቶፖሎጂስ፣ ዋን ላን፣ ኮመን ሴኩሪቲ አርኪቴክቸር የሚላቸው በዲቴይል እናያቸዋለን ማለት ነው በቻፕተር 5 ውስጥ ማለት ነው። በቻፕተር 6 ውስጥ ኔትወርክ ሴኩሪቲ ላይ ነው ፕሪንሲፕሎችን የምናየው ማለት ነው። አታከርስ ኤንድ ዜር ቱልስ፣ አታከሮች ምን ይጠቀማሉ፣ እንዴት ነው አታከር እነማን ናቸው፣ እንዴት ነው አታክ የሚያደርጉን የሚለውን ነገር ኮመን ደግሞ አታክ ሜቶዶችን እናያቸዋለን ማለት ምንድን ናቸው እነዚህ ማልዌር፣ ቫይረስ ምናምን እንላቸውን በዲቴይል በዝርዝር እናያቸዋለን ማለት ስለዚህ እነሱን ካወቅን ነው መከላከል የምንችለው። በቻፕተር 7 ላይ ፋይንድ አውት እናደርጋለን አታክን ማለት ነው። አታክ ተደረገና ተደረገለም ፋይንድ አውት ዲፐር ሉክ እንለዋለን። እሱን ነገር እንዴት ነው አታክ ተሆነን አልሆነ የሚለውን ነገር ቸክ እናደርጋለን ማለት ነው። ቲሲፒ እና ዩዲፒ ቫልነራቢሊቲውን ኔትወርክ ላይ ቸክ እናደርጋለን ማለት ነው በቻፕተር 7 ስር ማለት ነው። ለቻፕተር 7 ኮርሶቹ ተከታይ ስለሆኑ ጀምራችሁ እንዳትወጡ ወይም ደግሞ ከመሃል እንዳትጀምሩት ከመጀመሪያው ከቻፕተር 1 ጀምራችሁ ቲቶሪያሎችን መውሰድ ትችላላችሁ ማለት ነው። ኮመንት እና አስተያየት ካላችሁ ጥያቄ ካላችሁ በኮመንት ቦክስ ላይ አስቀምጡልኝ መመለስ ይሆናል ማለት ነው። ኦኬ ኔትወርካችን ቻፕተር 8 ላይ ሃው ቱ ፕሮቴክት ዩር ኔትወርክስ ኔትወርካችሁን ፕሮቴክት ታደርጋላችሁ ከአታከሮች የሚለውን ነገር ባይ አንደርስታንዲንግ ዲፌንስስ እናያለን ማለት ነው። አሴትስ፣ ቫልነራቢሊቲ፣ ትሬትስ ትሬት የምንላቸው ምንድን ናቸው? ቫልነራቢሊቲ ምንድን ነው? አሴት ምንድነው ፕሮቴክት የምናደርገው አሴት። ሲአይኤ ትሬድ የምንላቸው ነገሮች እዚህ ጋር ኤኤ ኦፕሬሽን ምንድን ናቸው? ኤኤ ኦፕሬሽን ትሬት ኢንቴሊጀንስ የሚላቸው ነገሮች በቻፕተር 8 ላይ በዝርዝር እናያቸዋለን ማለት ነው እናያለን ማለት ነው። ቻፕተር 9 ስለ ክሪፕቶግራፊ እና ፐብሊክ ኢንፍራስትራክቸር እናያለን ማለት ነው። this is also security technology current in the world currently ያው ወርልድ ላይ ሴኩሪቲ ቴክኖሎጂ የምንጠቀመው ክሪፕቶግራፊ እና ፐብሊክ ኢንፍራስትራክቸር ነው። የኛው ምንድነው የሚለው ነገር ኤክስፕሌን እናደርግና እናያለን ማለት ነው። ቻፕተር 10 ኢንዲፖይንት ሴኩሪቲ አናሊሲስ ኢንዲፖይንት ላይ ሴኩሪቲ አናላይዝ እናደርጋለን። እንዴት ነው አናላይዝ የምናደርገው የሚለውን ነገር የኛውንም እናያለን ማለት ኢንዲፖይንት ፕሮቴክሽን ዩዝ ማልዌር አናሊሲስ ዌብሳይት ቱ ጀነሬት ማልዌር አናሊሲስ ሪፖርት ሶ ዛት እነዚህ ነገሮችን እናያቸዋለን ማለት ነው። ቻፕተር 11 ወይም ደግሞ ቻፕተር 11 ምንድነው ሴኩሪቲ ሞኒተሪንግ ነው። የኛውን እንዴት ነው ሴኩሪቲ ሞኒተር የምናደርገው፣ ምንድነው ቴክኖሎጂ የምንጠቀመው፣ ምንድነው የምናየው ሎግ እንዴት ሞኒተር ስናደርግ ምን ሀፐን መሆኑን እንዴት እናውቃለን፣ እነሱን ነገሮች እናያቸዋለን ማለት ነው የቻፕተር 11 ላይ ማለት ነው። ቻፕተር 12 ላይ ኢንትሩዥን ዲቴክሽን አናላይዝ እናደርግ ኢንትሩዥኖችን አናላይዝ እናደርግ ኢንትሩዥን ማለት ሀከሮች የመጨረሻው ኢንሲደንት ሪስፖንስ ሃንድሊንግ ነው። የኛው እንዴት ሪስፖንድ እንደምናደርግ እናያለን ማለት ነው።